ከፈርስት ሂጅራ ፋውንዴሽን ጥቂት የበድር አመራሮች በሰሜን አሜሪካ የሚገኘውን የሙስሊሙን ማህበረሰብ ስም በመጠቀም ከኢትዮጵያ መንግስት ጋር ለመነጋገር ወደ ኢትዮጵያ ያደረጉትን ጉዞ አስመልክቶ ወጣ መግለጫ April 12, 2014 ፈርስት ሂጅራ ፋውንዴሽን ኢትዮጵያውያን ሙስሊሞች የሚያደርጉትን ሰላማዊ የመብት ትግል መዳረሻው ድል እስኪሆን ድረስ በማንኛውም ጉዳይ በጽናት ይደግፋል። በህዝብ የተመረጡትም የሙስሊም መፍትሄ አፈላላጊ ኮሚቴዎች በኢትዮጵያ ፍርድ ቤት ያሳዩት ቁርጠኝነትና ጽናትን ፈርስት ሂጅራ በእጅጉ የሚያደንቅም ብቻ ሳይሆን በእነዚህ የሰላም አምባሳደሮች ላይ የኢትዮጵያ መንግስት እየፈጸመ ያለውን ግፍ በማንኛውም መልኩ የሚፈረደው ዘግናኝ እውነታ ነው። እነዚህ ምርጥ የኢትዮጵያ ልጆች የሆኑት ኮሚቴዎች ዛሬም በእስር ቤት ውስጥ ያሳዩት የአመራር ብቃትና ጥንካሬ ባለማችን የታሪክ መዝገብ ላይ የሚሰፍር አኩሪ ታሪክ በመሆኑ ፈርስት ሂጅራ ኮሚቴዎቹን ከመደገፍን ባሻገር የሚከተል መሆኑንም ሲገልጽ በታላቅ ደስታ ነው። የኢትዮጵያ መንግስት በኢትዮጵያውያን ሙስሊሞች ላይ ያደረሰ ያለውን ቀጣይ በደል ለመታደግ የታሰሩትን አሚሮችና መሪዎቻችን በመከተልና ድምጻችን ይሰማ በሚያወጣው ትእዛዝ ለመተግበር ፈርስት ሂጅራ ወደ ኋላ የማይል መሆኑን እያስገነዘበ ኢትዮጵያውያን ሙስሊሞች የሚያደርጉትን ሰላማዊ ትግል ለማኮላሸት የሚደረግ ማንኛውንም እንቅስቃሴ ለማጋለጥ ፈርስት ሂጅራ አምርታዊ በሆነ ትጋት የሚሰራ መሆኑንም ለመግለጽ ይወዳል። እንደ አገር መሪ ሳይሆን እንደ አሸባሪ የሚንቀሳቀሰው የኢትዮጵያ መንግስት የፈርስት ሂጅራ ፋውንዴሽንን ስትራቴጂካዊ ጠቀሜታ ከግምት ውስጥ በማስገባት ድርጅቱ የሚያደርገውን ጠንካራ የመብት ትግል ለማርገብ ያደረጋቸው ጥረቶች ሁሉ የመከኑበትን እውነታ ለመላው የኢትዮጵያ ሕዝብ ይፋ ማድረጉንም ግድ ይላል። ፈርስት ሂጅራን ጨምሮ ሌሎች በሰሜን አሜሪካ የሚገኙ ኢትዮጵያውያን ማህበራት የመሰረቱት በድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት የተመሰረተለትን ዓላማ በማፋለስ በድርጅቱ ምስረታና አወቃቀር ብሎም አመራር ላይ ወሳኝ ሚና ያለውንና ለወደፊቱም በድርጅቱ ህልውና ላይ አይቀሬ ተሳትፎና ድርሻ ያለውን ፈርስት ሂጅራን በማግለል የኢትዮጵያን መንግስትና የሙስሊሙን ማህበረሰብ እናደራደራለን በማለት አብዛኛው ያልወከላቸው ጥቂት የበድር አመራሮች በቅርቡ ስኬት አልባ የሆነን ጉዞ ወደ ኢትዮጵያ ማድረጋቸው ይታወቃል። ይህንን ሙሉ ህዝባዊ ይሁንታ ያላገኘውን ጉዞ ፈርስት ሂጅራ ፋውንዴሽን ከዚህ ቀደም እንደተቃወመው አሁንም ሙሉ በሙሉ የሚቃወም መሆኑን እየገለጸ ያለውንም አቋም ለመላው ኢትዮጵያ ህዝብ ይፋ ማድረግ ይፈልጋል። ቀደም ሲል በመንግስትና በሙስሊሙ ጉዳይ ላይ ገለልተኛ የሆነ አቋም ያለው በማለት በይፋ ይናገሩ የነበሩ ግለሰቦች ዛሬ የኢትዮጵያ መንግስት አትኩሮት ሰጥቶት በልዩ አቀባበል VIP በሚባለው አስተናግዶናል። ከኢትዮጵያ መንግስት ጋር በከፈትነው መስመር መስራቱን እንቀጥላለን። ሙስሊሙ ህብረተሰብ አንቅሮ የተፋውን የመንግስት መጅሊስን የሙስሊሙ ጉዳይ ያገባዋል ነው በማለት እውቅና በመስጠት አነጋግረናል። የኢትዮጵያ ውስጥ ቢሮ ከፍተናል በማለት ያለምንም እፍረት ሙስሊሙን ህብረተሰብ እያወናበዱ ይገኛሉ። እነዚህ ግለሰቦች ባስቸኳይ ያዙትን የህዝብ አደራ አስረክበው የድርጅቱ መመሪያ ተተግብሮ ህዝብ ያመነበት ምርጫ እንዲደረግ ፈርስት ሂጅራ በአጽኖ ይጠይቃል። የኢትዮጵያ መንግስት በሙስሊሙ ህብረተሰብ ላይ የሚያደርሰውን ጭቆና ለማውገዝ ፍላጎት ብቻ ሳይሆን ወኔ የሌላቸው የመንግስትን ጥቅም አስከባሪና መንግስት በሙስሊሙ ህብረተሰብ መካከል የተፈጠረውን አስጊ አለመግባባት መፍትሄ ለማስገኘት ነው በማለት የተሳሳተ አመለካከታቸውን ሲያራምዱ የነበሩ ግለሰቦች ዛሬ አስታራቂ መስለው ኢትዮጵያ መሄዳቸው የሙስሊሙ ማህበረሰብ ንቃተ ህሊና እንደናቆ የሚቆጠር እጅግ አሳፋሪ ስራ በመሆኑ በአስቸኳይ ከበድር ድርጅታዊ አሰራር ገለል እንዲሉ ፈርስት ሂጅራ ይጠይቃል። ፈርስት ሂጅራ ከጅማሮ አንስቶ ከሌሎች አጋር ድርጅቶች ጋር በመተባበር በአያሌ መስዋዕትነት የገነባው በድር ከመስበር በወጡ ጥቂት መሪዎች ግላዊ ፍላጎት የሚፈርስ አይደለም። በመሆኑ ፈርስት ሂጅራ በመላው ዓለም ከሚገኙ ኢትዮጵያውያን ሙስሊሞች ጋር በመጻጻፍና በመዘዋወር ግንዛቤን የማስጨበጥ ሥራ ይሠራል። ለፊትና መከፋፈል የሚለውን ቃል ብዙ የግል ጥቅም አስጠባቂ አካላት የሚጫወቱበት ካርድ በመሆኑ ፈርስት ሂጅራን በወሰደው አቋም ፊትና ፈጣሪዎችን መንቅሮ ለማውጣት የሚያደርገውን ጥረት መላው የኢትዮጵያ ሙስሊም ምንም አይነት ግራ መጋባት ሳይስተዋልበት ጥረታችን ከስኬት ይደርስ ዘንድ በጸሎት በዱዓ ይበረታ ዘንድም ፈርስት ሂጅራ ይጣራል።
ቀደም ሲል በኢትዮጵያ የሚገኙ ታዋቂ ዳዮችና ተጽዕኖ ፈጣሪ ግለሰቦች ሰላማዊ ግለሰቡን ለመቀልበስ ያደረጉት ሙከራ በተባበረው የሙስሊሙ ማህበረሰብ ክንድ እንደከሸፈ ሁሉ ተመሳሳይ ሴራን ለማክሸፍ ፈርስ ሂጅራ የሚያደርገውን ጥረት ሙስሊሙ ማህበረሰብ እንዲረዳው ያሳስባል። ኮሚቴዎቻችንና ሌሎች በሽዎች የሚቆጠሩ ንጹሃን ዜጎች የታሰሩበት የተገረፉበት ሰቃዩበትና የሞቱበትና ብዙዎችም የተሰደዱበትን ትግልን ከንቱ ለማድረግ ለሚነሳ ማንኛውም ኃይል ታጋሾች አንሆንም። በየአደባባዩና በተለያዩ የዲፕሎማሲያዊ መድረኮች በግልጽ ወጥተን ህዝብ ከወከላቸው አሚሮቻችን ጎን ቆመን ለመብት ለነጻነት በመታገላችን አንገት ደፍን ደፊና ይቅርታ ጠያቂዎች አንሆንም። በድር ድርጅታችን ነው። በድርን ለማዳን ቆርጠን በመነሳታችን መላው ኢትዮጵያዊ ሙስሊም በዱዓ እንዳይረሳን እንማጸናለን። የሙስሊሙ መፍትሄ አፈላላጊ ኮሚቴ ባስቸኳይ ከእስር ይለቀቁ። ድል ለኢትዮጵያ ህዝብ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።